Cuando no matachu. Annum barakatum. የተከበራችሁ የከተማችን አመራሮች ክቡር ልጅ ዳንኤል ጆቴ የኢትዮጵያ ጀግኖች አርበኞች ፕሬዝዳንት የተከበራችሁ ከፌደራል እዚህ የተገኛችሁ አመራሮች ክቡራን የኢትዮጵያ ጀግኖች አርበኞች የተከበራችሁ የተፎካካሪ ፓርቲ አመራሮች የተከበራችሁ የዚህ ፕሮግራም ባለቤት የሆናችሁ ወጣቶች ውድ የከተማችን ነዋሪዎች የተከበራችሁ በኢትዮጵያና ከኢትዮጵያ ውጪ የምትገኙ ኢትዮጵያውያን ክብራትና ክብራን ዛሬ ከሁሉ አስቀድሜ ወጣቶች የሀገራችሁን ሉዓላዊነት ላለማስደፈር የውጪ ኃይሎች ጣልቃ ገብነትና የውስጥ ባንዳዎችን ሴራ ለማውገዝ በአደባባይ ወጣችሁ ለበላው ዓለም መልእክት ለማስተላለፍ ያሳያችሁትን ቁርጠኝነትና ኢትዮጵያዊ ወኔ ማድነቅና እናንተን ከልብ ማመስገን ወዳለሁ። ምንም እንኳን በኮቪድ-19 ወረርሽኝ ምክንያት ሁላችሁም እንደ ልብ ወደ አደባባይ ወጣችሁ ድምጻችሁን ለማሰማት ያልተፈቀደ ቢሆንም በያላችሁበት ድምጻችሁን ያሰማችሁ ከልብ ከዚህ ፕሮግራም ጋራ እንደቆማችሁ ደግሞ እናምናለን። ይህ ለሌሎችም የማህበረሰባችን ክፍሎች አርአያ የሚሆን ታላቅ ኢትዮጵያዊ ተግባር ነው። ኢትዮጵያ በዓለም ጥቁር ህዝቦች ታሪክ ከትውልድ ትውልድ የሚሸጋገር አኩሪ ታሪክ ካላቸው ሀገራት መካከል ደምቃና ከፍ ብላ በታሪክ ድርሳናት ተመዝግባ የምትገኝ የሁላችንም የኩራት ምንጭ ናት። ኢትዮጵያ በዘመናት የገጠማትን ወረራና ጥቃት አንድም ጊዜ ብሔራዊ ክብሯና ሉዓላዊነቷን ሳታስደፍር በጀግናና በቁርጥ ቀን ልጆቿ ድል ስትቀናጅ የቆየች መሆኗን የዓለም ህዝብ ያውቀዋል። ለዚህም ደግሞ በአድዋ በካራማራ እና በተለያዩ አውደ ግንባሮች በመስዋዕትነት ደምቆ የተጻፈው አልገዛም ባይነት አኩሪ ተግባራችን እና ታሪካችን ሕያው ምስክር ነው። ኢትዮጵያ ሀገራችን በተለያየ ጊዜ በውጪ ኃይሎች የተደረገባትን ጣልቃ ገብነት መሪዎቿ እንኳን ቢቀያየሩም በሀገራቸው ጉዳይ ፍጹም የማይደራደሩ ሕይወታቸውን ገብረው ታሪካቸውን እያደሱ የሚቀጥሉ መሆናቸውን እያሳዩ ቆይተዋል፣ እያሳዩም ይገኛሉ። እኛም የነሱ ልጆች ነንና ይሄንን ታሪክ እንደግመዋለን። ኢትዮጵያውያን ጥንትም ሆነ ዛሬ በእናት ሀገራቸው ጉዳይ በብሔራዊ ጥቅሞቿና በውጪ ኃይሎች ጥቃት ላይ አንድም ጊዜ ተለያይተው አያውቁም። ሀገራችን እንዲህ ያለ አኩሪ ታሪክ የድል ታሪክ ያላት ብትሆንም አብዛኛው ህዝቦቿ በደህንነትና መሰረተ ልማት እጦት ውስጥ እየኖሩ ይገኛሉ። ይህንን ሁኔታ ለመቀየር ያላትን እምቅ የተፈጥሮ ሀብት በፍታዊ በሆነ አግባብ ለመጠቀም ሌት ተቀን እየታተረች በለውጥ ጎዳና ውስጥ ትገኛለች። በዚህም እኛ ኢትዮጵያውያን ማንንም ለመጉዳትና ለመበደል እንደማንሻው ሁሉ ማንንም እንዲጎዳንና እንዲበድለን የማንፈቅድ ህዝቦች ነን። ውድ የሀገራችን እና የከተማችን ወጣቶች ይሁን እንጂ የማደግ ህልማችን እንዲጨነግፍ የውጪ ታሪካዊ ጠላቶቻችን ከውስጥ ባንዳዎች ጋራ በመቀናጀት ከደህንነት የመውጣት ጉዟችንን ለማደናቀፍ
ከተቻላ ቸውም ለማስቆም ህዝባችንን ለርሃብ ለማዳረክ ለት ተቀን ሲታትሩ ይገኛሉ። በተለይም በራሳችን ገንዘብና ጉልበት የምንገነባው ታላቁ የዳሴ ግድባችን ሁለተኛ ዙር ሙሌት ተጠናቆ ለህዝባችን ራትና መብራት እንዳይሆን ያልፈነቀሉ ድንጋይ የለም ያልሸረቡትም ሸራ የለም። እኛ ግን ምንም እንኳን አብዛኛው የውሃ ድርሻ የኛ ቢሆንም በፍታዊነት እንጂ ሌሎችን ጎርቶ የመጠቀም ሐሳብ እንደሌለን ራሳቸው ከሳሾቻችንም ያውቁታል። በመሆኑም ዛሬም ሆነ ወደፊትም አባይን በፍታዊነት የመጠቀም መብታችን በፍጹም ሌሎችን እንዲጎዳ አንፈልግም። የመጠቀም መብታችንን ከማረጋጋት ወደ ኋላ አንልም። ኢትዮጵያውያን በውስጥ የኢትዮጵያን የውስጥ ሰላም የማስጠበቅ ዋንኛ ኃላፊነት የህዝቦቿና የመንግስቷ መሆኑ ግልጽ ነው። አሸባሪ የህወሓት ጁንታ ቡድን በሀገራችን ክብርና ኩራት በሆነው የመከላከያ ሰራዊታችን ላይ አቅዶና አስቦ አሰቃቂ ጥቃት የፈጸመ ሲሆን በማካይድራ በንጹሃን ዜጎች ላይ ጭፍጨፋ ከማድረጉም በላይ በተለያዩ የሀገራችን አካባቢዎች ግጭትና አልቂት እንዲካሄድ መሪ ተዋናይ ሆኖ ተንቀሳቅሷል፣ ፈጽሟል፣ አስፈጽሟል። ይህ ኃይል ከጥፋቱ እንዲታቀብ መንግስት ያካሄደው ህግን የማስከበር ዘመቻ ውጤታማ ብቻ ሳይሆን ፍታዊም ነው። ይህንን በሽብርተኝነት ላይ ተሰማራን ኃይል እጅ መቁረጥ ዓለም አቀፋዊ ድጋፍ የሚሰጠው እንጂ በምንም መመዘኛ የሚነቀፍና የሚወገዝ ሊሆን አይችልም። ነገር ግን አሜሪካና አጋሮቿ የዚህን ኃይል የጥፋት ጉዞና ተግባር በቅጡ ሳይረዱ በውስጣዊ ጉዳያችን ጭምር በመግባት የሚያስቀምጡት ቅድመ ሁኔታና የጉዞ ማዕቀብ በፍጹም ተቀባይነት የሌለው ብቻ ሳይሆን ቆም ብለው በማስተዋል ሊያርሙትና ሊያስተካክሉት የሚገባ ጉዳይ ነው። በመሆኑም ከዚህ የዘለለ ጣልቃ ገብነት ሉዓላዊነትን መዳፈር መሆኑን ሊታወቅ ይገባል። ውድ ሀገራችንና የከተማችን ወጣቶች ኢትዮጵያን ሀገራችሁን ኢትዮጵያ ሀገራችሁን ዳቦ ፍለጋ ጥላችኋት የምትኮበልሏት ሳትሆን ትላንት የዛሬዋና የነገ ታላቅ ሀገር ሆና በልጽጋ ለህዝቦቿ ምቹ ምድር እንድትሆን አሁንም ከደህንነት ጋር የተጀመረውን ትንቅንቅና የነንም ትንቅንቅ በድል ለመወጣት ከምን ጊዜውም በላይ ቆርጣችሁ ተነሱ። ጣላታችን ጣላቶቻችን የሚመኙት የተዳከመች ሀገር እንደማትኖርን ያላችሁን ቁርጠኝነት ተነፋሽነት ካባቶቻችን የወረሳችሁት ያርበኝነት አልደፈር ባይ ወኔ አጎልብታችሁ በውስጥ ባንዳዎችና ከውጪ ታሪካዊ ጣላቶቻችንን ሴራ ለማክሸፍ የዘመናችሁን አድዋ በደማቅ ብዕር እንደምትከትቡ ሙሉ እምነት አለን። በተጨማሪም ብሔራዊ ምርጫችን እነሱ ሲፈቅዱልን የምናካሄድ ሳይፈቅዱልን የምንተው ጉዳይ ሳይሆን የራሳችን የውስጥ ጉዳይ በመሆኑ ይልቁንም ምርጫው ሰላማዊ ዲሞክራሲያዊና ተአማኒ እንዲሆን የጀመራችሁትን ዘርፈ ብዙ እንቅስቃሴና ተሳትፏችሁን አጠናክራችሁ ቀጥሉ። በዚህም የምትወዳቱን ሀገራችሁን በታሪክ አሸናፊ የምትሆንበት እናንተም ካርዳችሁን እንጂ ህይወታችሁን የማትሰጡበት እንዲሆን ማድረግ ይገባችኋል፣ ደግሞም ትችላላችሁ።
በመጨረሻም ያንዳንዳችን በመካከላችን ያለውን ጥቃቅን ልዩነትና ጥርጣሬዎችን ከውስጣችን አስወግደን ዋናው መዋጋያ መሳሪያችን ኢትዮጵያዊ አንድነታችን መሆኑን ተረድተን ይህንን ወሳኝ ምዕራፍ በድል በመሻገር የኢትዮጵያን ታላቅነት የምናስቀጥል ትውልድ መሆናችንን ለዓለም በድጋሚ እናስመስክር። አንድነታችን የጥንካሬና ያሸናፊነት አርማችን ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።